Throttle body and የመኪና chain air intake system ክፍል ሲሆን የሚገኘው በመኪና chain air intake መስመሮችና እንዲሁም ደግሞ በአየር የintake manifold መሐከል ይገኛል። Throttle body ዋነኛው ጥቅሙ ወደ engine ወይ ወደ motor የሚገባውን የአየር መጠን መቆጣጠር ሲሆን ይህም የአሽከርካሪውን የነዳጅ አሰጣጥ ተመርኩዞ ነው። ወደ ሞተሩ በዛ ያለ አየር የሚገባ ከሆነ በገባው የአየር መጠልክ የተመጣጠነ ነዳጅ ወደ ሲስተሙ እንዲገባ ያደርጋል። ይህ ደግሞ የመኪናውን ጉልበት እንዲጨምር ያደርጋል። ትሮትል ቦዲ እንዴት ነው የሚሰራው ካለን ትሮትል ቦዲው ከነዳጅ ፔዳል ጋር የተገናኘ ሲሆን ልክ የነዳጅ ፔዳሉ ሲረገጥ የትሮትል ቦዲው ቫልቭ ይከፈታል። በተርፍላይ ቫልቭ በመባል ይታወቃል። ከዚያም በኋላ በዛ ያለ አየር ወደ ሞተሩ እንዲገባ ያደርጋል። Throttle body ላይ የtrottle position sensor ያለ ሲሆን throttle body-ን ስራ ይቆጣጠራል። ልክ የነዳጅ ፔዳል ተረግጦ throttle valve ሲከፈት እንዲሁም ደግሞ ሲዘጋ ለECU ወይም ለመኪናችን ኮምፒውተር TPS የelectrical signal ይልካል። ከዛም ECU የመኪናችን ኮምፒውተር ከtrottle position sensor ባገኘው signal መሰረት በገባው የአየር መጠን ልክ በቂ የሆነ የነዳጅ መጠንን ያሰላል። የair fuel ratio ማለት ነው። ይህ ደግሞ ትክክለኛ የሆነ የተመጣጠነ የcombustion ወይም ደግሞ የመቀጣጠል ሂደት ሞተራችን ላይ እንዲኖር ያስችላል። ስለዚህ ልክ የtrottle body ሲከፈት በዛ ያለ አየር ወደ engine በintake manifold አማካኝነት ወደ engine ይገባል። ከዛም በኋላ ECU ተመጣጣኝ የሆነ ነዳጅን በfuel injectorዎች አማካኝነት ወደ አየሩ እንዲደርስ ያደርጋል። ይህ ደግሞ ለcombustion system የተመጣጠረ የአየርና የነዳጅን ውህደትን ይፈጥርለታል ማለት ነው። Throttle body ሲበላሽ ወይም በትክክል መስራት ሳይችል ሲቀር ከሚያሳያቸው ምልክቶች የመጀመሪያው የዳሽቦርዳችን ላይ የቼክ ኢንጂን ላይት ማብራት ይጀምራል። ቼክ ኢንጂን ላይት ትሮትል ቦዲው ሲቆሽሽ እንዲሁም ደግሞ የትሮትል ቦዲ ፖዚሽን ሴንሰሩ ሲቆሽሽ ዳሽቦርዳችን ላይ የዋርኒንግ ምልክት ማሳየት ይጀምራል። ሁለተኛው ደግሞ መኪናው በመናስነሳበት ጊዜ ሞተሩ ይንተፈተፋል እንዲሁም ደግሞ የመንቀጥቀጥ ባህሪን ያሳየናል። ከዛም አልፎ አንዳንድ ጊዜ ሞተራችን የማይነሳባቸው ሁኔታዎች ሊፈጠሩ ይችላሉ። ይህ የሚሆነው በትሮትል ቦዲ ውስጥ የሚገኘው ቫልቭ በዚህ ላይ የካርቦን ዲፖዚት ስለሚኖር በበቂ ሁኔታ በቂ አየር ወደ ሞተሩ ስለማይገባ ነው። ይህ ደግሞ ያልተመጣጠነ የair fuel mixture እንዲኖር ያደርጋል። ሶስተኛው የነዳጅ ፍጆታችን ከሌላው ጊዜ በተለየ ሁኔታ የጨመረ ይሆናል። ይህ የሚሆነው ደግሞ ECU throttle body በዛ ያለ አየር ወደ ሲስተም እንዲገባ ሲያዘው፣ በሌላ ጎኑ ደግሞ በዛ ያለ ነዳጅ ወደ ሲስተሙ እንዲገባ ECU ያዛል። በካርቦን ዲፖዚቱ ምክንያት ግን throttle bodyያችን በመጠኑ ያነሰ አየር ወደ ሲስተም እንዲገባ ሲያስ የair fuel ratio ያልተመጣጠነ ይሆናል። በዚያን ጊዜ insufficient burn ወይም ደግሞ በበቂ ሁኔታ ነዳጁ ሳይቃጠል ከሲስተሙ ይወጣል ማለት ነው። ይህ ደግሞ ለመኪናው ተገቢውን ያልሆነ ወይም ደግሞ ያልተመጣጠነ ጉልበት እንዲፈጠር ያደርጋል ማለት ነው። በዚህ ምክንያት ወደ ሲስተም የሚገባው ፊውል ከመጠኑ በዛ ያለ ይሆንና የፊውል ኮንሰምፕሽናችንን እየጨመረው ይሄዳል። አራተኛው ደግሞ መኪናው ላይ ያልተመጣጠነ የነዳጅ አሰጣጥን እናስተውላለን። ነዳጅ በምንሰጥበት ጊዜ መዘግየት እንዲሁም ደግሞ አንዳንድ ጊዜ ነዳጅ ያለመስጠት ችግርን እናስተውላለን። አምስተኛው RPM-ችን አንስቴብል ይሆናል። መኪናውን እየነዳነው በየጊዜው የሚወጣና የሚወርድ ስቴብል ያልሆነ RPM እናያለን። ስድስተኛው መኪናው ዳገት በሚወጣበት ጊዜ የመኪናው ጉልበት እጅጉን ይቀንሰ ይሆናል። ሰባተኛው ነው የመጨረሻው ትሮትል ቦዲያችን ስታክ አድርጎ ቀርቶ ከሆነ ከፍቶ አሊያም ደግሞ ዘግቶ ቀርቶ ከሆነ የነዳጅ ፔዳሉ ነዳጅ መስጠትን ያቆማል እንዲሁም ደግሞ ፔዳሉ በራሱ ስታክ አድርጎ ይቀራል ማለት ነው። እነዚህ ዋና ዋና ትሮትል ቦዲያችን ላይ ችግር እንዳለ የምናቀባቸው መንገዶች ሲሆኑ ትሮትል ቦዲ ችግር ብዙ ጊዜ በማጽዳት የሚቀረፍ ነው። የትሮትል ቦዲን የካርቦን ዲፖዚቱን በካርቡሬተር ክሊነር በደንብ አድርገን ቫልቭን ከፍተን ስፕሬ በማድረግ በደረቅ ጨርቅ ከጠረግነው በኋላ ለተወሰኑ ደቂቃዎች ከ30 ወይም እስከ 45 ደቂቃ ስፕሬው እንዲደርቅ ማቆየት ይኖርብናል። እንደዛ ይወርጥ ባለበት ሁኔታ መኪናውን ለማስነሳት ብንሞክር አደጋሽ ስለሚሆንብን ማለት ነው። ይህንንም ካደረግን በኋላ በቀጣይ ደግሞ ሴንሰሩ ላይ ቆሻሻ ደፍኖት ሊሆን ስለሚችል ሴንሰሩንም ይህንን ስፕሬ በመጠቀም ማጽዳት እንችላለን ማለት ነው።
አብዛኛውን ጊዜ በዚህ መንገድ ትሮትል ቦዲያችንን ካጸዳ ነው በኋላ ችግሩ የሚቀረፍ ነው። ከዚህ አልፎ ግን ችግሩ አሁንም ያለ ከሆነ እንዲሁም ችግሩ ቀጣይነት ካለው ግን ባለሙያ ጋር በመሄድ የበለጠ ችግሩ ከትሮትል ቦዲው አሊያም ደግሞ ሴንሰሩን መቀየር አስፈላጊ ሆኖ ሊገኝ ስለሚችል ባለሙያን በማማከር ወይ ትሮትል ቦዲውን መቀየር አሊያም ሴንሰሩን በመቀየር መኪናችንን ወደ ነበረበት ሁኔታ መመለስ እንችላለን። እንግዲህ የዛሬው መረጃችን ይህንን ይመስል ነበር። ጠቃሚ መረጃዎችን ለማግኘት ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። እንዲሁም ደግሞ በዛሬው ፕሮግራማችን ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። በቀጣይ በሌሎች ፕሮግራሞች እስከምንገናኝ ቸር ይቆዩን።